ሰላም ለታላሽ ተመልካቾቼ ሜላት ነኝ ዛሬም ተመልሼ መጥቻለሁ ለዛሬ ደግሞ ይዤላችሁ የመጣሁት የምግብ አይነት ሰባ ይባላል የሐረሪ በጣም ተመራጭና ተወዳጅ ምግብ ነው እንዴት ነው በኔ ኩሽና የሚሰራው ቢለው ነገር አብረን ያለን አውራችሁኝ ነው ለሰባችን መስሪያ የሚያስፈልገን ግብአት በዋነኝነት ቀይ ለስላሳ ስጋ ያስፈልገናል አጥንት አስፈቃችሁም ሊሆን ይችላል ከፈለጋችሁት ብልት ላይ ለስላሳ ነው ብላችሁ ለከትፎ ይሆናል ይበጃብላችሁ የምታስቡትን አይነት ስጋ መምረጥ ይችላልችሁ ማለት ነው በመቀጠል ቀይ ሽንኩርት ነጭ ሽንኩርት ቃሪያ ቲማቲም ሎሚ ከሙን በርበሬ ሚጥሚጣ ዱቃሶ ቲማቲም ድልህ ዘይት እና ጨው ናቸው ወደ ስራችን ስንገባ ካዘጋጀነው ስጋ ላይ እንደዚህም እንቆርጥና በተቻለ መጠን ነጭ እናወጣለን ከውስጡ ከዛም እንደ ክትፎ በጣም ደቃቅ ሳይሆን ነገር ግን እንደዚህ አነስ አርገን እንደዚህ አርገን እንከትፈዋለን ታይቷል እንደዚህ የሚያክል እንደዚህ አርገን እንከትፋለን በጣም ግን የግድ እንደ ክትፎ በጣም መርቀቅ አይተበቀበትም ከዛም እንግዲህ እንደዚህ ከትፈን ካስተካከልን በኋላ እንደዚህ አይነት ማንኛውም አይነት ግጥም ብሎ የሚዘጋ ሳህን ካላችሁ ቦል ነገር ካላችሁ እሱ ውስጥ ማድረግ ትችላላችሁ አሊያም ደግሞ ፕላስቲክ ኪስ ካላችሁ እንዲባለው ፌስታል ነገር ካላችሁ ግጥም ብሎ የሚዘጋ ማለት ነው እንደዚህ ፐር አይነት ነገር እዛ ውስጥ ከታችሁ አንድ ላይ ከሌሎች ነገሮች ጋር መደበላለቅ ትችላላችሁ እንዲዋሃድ ማለት ትችላላችሁ እኔ ግን ይሄንን ቦል ያዘጋጀሁትኝ ይሄንን ሳህን ያዘጋጀሁትኝ በመቀጠል እንግዲህ ማረጋው ነገር ሽንኩርቴን እንዲሁ ድቅቅ አርጌ ከተፋለሁ ከዛም ከተፈቱን ሽንኩርት ጨምራለሁ በመቀጠል ነጭ ሽንኩርቴንም እንደዚህ ጨምራለሁ ከዛ መቀጠል ቲማቲሜን ጨምራለሁ ከዛ ቃሪያ ነው ቃሪያን መደም ድቅቅ አርጌ ለሽንኩርቴ ጨምራለሁ ማለት ነው የሚያቃጥል ቃሪያ ነው ይሄ ቃሪያ ሲታይ እንደዚህ የሚያቃጥል አይመስልም እንጂ ትልቅነቱ በጣም ነው የሚያቃጥለው ስለዚህ አልቄ ጨምራለሁ በቃ ሁሉም ነገር ከታጥፎ አድቆ ጨምሮ ጨማምሮ ሲዋሃድ ሲብላላ ቢፈልግ ለብለ ቢፈልግ በጥሬው መመገብ ማለት ነው እንደው ትንሽ ቀየር ታርጎ ብዙ ነገር ይሰራል ወደ መሃል ከተማ ማለት ነው የክትፎ ዱለት ምናምን ተብሎ አንዳንድ ጊዜ እንደዚህ በየምግብ ቤቱ ይሸጣል ግን ያው ትክክለኛውን ቆም ተጠቅመው ሰባ ተብሎ አይሸጥ እንጂ እንዲህ መሳሰሉ ነገሮች አሉ ለማለት ፈልጌ ነው ለማንኛውም ቃሪያኔ ይሁን እንደዚህ እጨምራለሁ ከዛ ሎሚ ነው እንዲህ ግማሽ ሎሚ ጨምራለሁ በጣም ደስ ይለኛል ከዛም አንድ ስኳር ማንኪያ የቲማቲም ድልህ ጨምራለሁ
ከዛ ከሙን ነው ከሙን ተቀላችሁ ገነን ያለ ቅመም ነው ቃናው ማለት ነው እሱን እንደዚህ ግማሽ የሻይ ማንኪያ ጨምራለሁ እዚህ ውስጥ እንግዲህ እናንተ የፈለጋችሁትን ነገር በዛርጋችሁ የፈለጋችሁት ነገር አነሳርጋችሁ መጨመር ትችላላችሁ እንደምትወዱት ቃና አንዳንድ ሰው ከሙን በዛ ሲል ይወዳል አንዳንድ ሰው ሚጥሚጣ ሲበዛ አንዳንድ ሰው ሽንኩርት ምንም ህግ የለውም እንደ ጣማችሁ እንደምትፈልጉት አርጋችሁ መስራት ትችላላችሁ ማለት ነው እዚህ ጋር እንግዲህ ዱቃሶ ነው ዱቃሶ በሐረሪ እንግዲህ ከምግብ ጎን እንደማባያ በጣም ይተቀሙታል ከተልባ ከበርበሬ እና አንዳንድ ቁንዶ በርበሬ ምናምን ተጨምሮ የሚሰራ ነገር ነው በሙቀጫ ተወቅጦ ማለት ነው እኔ ይሄ ከሀገር ቤት ከኢትዮጵያ ተልኮልኝ ነው እንግዲህ ሲያልቅ አብረን እንሰራበት አጋጣሚ ከተፈጠረ እንግዲህ ሰርቼ አሳያለሁ ማለት ነው ከሱ እንደዚህ ግማሽ ማንኪያ እንደዚህ ጨምራለሁ ይሄ በርበሬ ነው ከበርበሬውም እንደዚህ ጨምራለሁ እኔ ሚጥሚጣ እወዳለሁ ከሚጥሚጣው አንድ ማንኪያ ጨምራለሁ ቃጠል ሲያረግ በቃ ነፍሴ ነው ከዛ እንዲ ዘይት ጨምራለሁ በመቀጠል ጨዌን ነው ማረጋው የኔ ሚጥሚጣ ጨው ስላለው በደንብ እንግዲህ አነስ ያለ ጨው ነው ጨምረው ማለት ነው ከዛ እለውሰዋለሁ የኔ ትንሽ ስለሆነ ነው እንጂ በዛ ካለ በእጃችሁ መለወስ ትችላላችሁ በደንብ አድርጌ ይሄንን አዋሃደዋለሁ የቲማቲሙ ሳልሳ ከስጋው ጋር በደንብ እንዲገናኝ ሁሉም ነገር ጋር ማለት ነው ከዛ እንግዲህ ትንሽዬ እንደዚህ ጨዌን ቀምሳለሁ በጣም በቂው ነው ምን ነው መሳችሁ ማረጋው እንደዚህ ክድን አረግና ለአንድ ወይም ለሁለት ሰዓት ፍሪጅ ውስጥ በደንብ አርጎ እንዲብላላ ከተዋለው ማለት ነው አሁን እንግዲህ ከሁለት ሰዓት በኋላ ከፍሪጅ ውስጥ አውጥቻለሁ ማለት ነው ይሄው ይሄንን ይመስላል መልኩን ቀይሯል እንደምታዩት በሎሚ ምክንያት ማለት ነው ከዛም እንግዲህ የፈለገ እንደዚሁ ጥሬው መመገብ ይችላል ያልፈለገ ደግሞ ለብለብ አርጎ ይመገባል ማለት ነው እኔ ለዛሬ ለብለብ አረጋለሁ በጣም በጥቂት እሳት ነው ለብለብ ማረጋው ከዛም እንግዲህ መጥሻችን ጋር ሲልልን ስጋ ውስጥ ያለው ዘይት በቂ መስሎ ካልታየን ትንሽ ዘይት እንዲናረጋለን ማለት ነው በመቀጠል ለብለብ ማረግ ስለምንፈልገው ዘይታችንን እስኪ ግል መጠበቅ አይጠበቅብንም ከዛ እንግዲህ ወዲያውኑ እንደዚህ ለብለብ ሲልልኝ እሳቴን አጠፋለሁ ከእሳቴ ላይ ፈቀቅ አረጋለሁ እንዳይበስልብኝ ማለት ነው እንጀራዬን እንደዚህ አዘጋጃለሁ ከሰራሁት ሰባ እንዴ አረግና እዚህ ጋር አስተረፍ ካስፈለጋችሁ ሚጥሚጣ ካስፈለጋችሁ ደግሞ ዱቃሶቹን እንደዚህ ከጎን አርጋችሁ ምን ልበላችሁ በጣም አሪፍ ነው የሚሆነው ለመስራችሁ ሽታው ራሱ ኩሽናዬን አውዶታል እውነት ነው ምላችሁ በጣም ነው የሚጣፍጠው ከምላችሁ በላይ በእውነት መቼም ሁሉ ቀን ሰርቼ ይጣፍጣል ማለት ነው የለመደብኝ አይነት ነገር ነው የሚመስለው ግን በእውነት ነው ምላችሁ ስለ ኢትዮጵያ ብሔር ብሔረሰቦች ምግብ ምንም እንከን አያወጣለትም በቃ ቅመሙ እንኳን ምን ከምን ጋር መሄድ እንደሚችል ጠቅቀው ያውቃሉ በእውነት ነው ምላችሁ የመጨረሻ የሚጣፍጠው
በነገራችን ላይ ይሄ ምግብ ባህላዊ ሰባ ብዙ ጊዜ ወንዶች ከጓደኞቻቸው ጋር እንግዲህ ሰብሰብ ብለው የሚበሉት ምግብ ነው ወይም እንዴት ቢነግራችሁ ያው የወንዶች ምግብ አይነት ነገር ታርጎ ነው የሚታሰበው ያ ማለት ግን ሴቶች ፍጹም አይነኩትም ማለት አይደለም አምላችሁ በላይ በጣም ጣፋጭ ነው ሎሚው ከሞኑ ዱቃሶ ውስጥ ያለው ደግሞ ዱቃሶ ውስጥ ያለው ተልባው ምኑ በቃ የመጨረሻ ነው ነገራችሁ የመጨረሻ በጣም ቆንጆ ምግብ ነው ሚጣው ምን ብዬ ልንገራችሁ በጥሬው መመገብ ትችላላችሁ እኔ ዛሬ በለብ አርጌ ሰርቾ ነው እንጂ በጣም እንዲያፈጣው ጥሬውንም በእንደዛ መመገብ ትችላላችሁ በተረፈ የሐሪ ባህል ምግብ የሆነው ሰባ ይሄን ይመስል ነበር አዲስ የሆናችሁ ቻናሌ ሰብስክራይብ ያደርጋችሁ የቻናሌ ቤተሰብ ሆኖ የደውሉ ተመመጫን ኦል ምትሏን ደሞ ነካ አርጋችሁ ሁሌም ሰራው ቪዲዮ ወደ እናንተ እንዲደርስ አድርጉ ሰባዬን ካደነቃችሁ ወይን ኮደዳችሁ ላይክ ማድረጋችሁን አትርሱ በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ ባይ ባይ